ሰላም ጤና ይስጥልን ውድ የኢትዮአሜሪካ ሚዲያ ዋን ተከታታዮቻችን። ለሰዓቱ መደመጥ ያለባቸው አዲስና ተኩስ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። ላይክ፣ ሼር እና ኮሜንት በማድረግም ቤተሰብ ይሁኑ። ዋና ዋና ዜናዎች። ኢትዮጵያ እያሸነፈች ነው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተመድ ጉባኤ ያሰሙት መልእክት። የኢትዮጵያ አየር መንገድ ድርሻ በናይጀሪያ። በመጀመሪያ ኢትዮጵያ እያሸነፈች ነው። በጀግናውና ክንደብርቱ የኢትዮጵያ መከላከያ ሰራዊት ፊት አውራሪነት የሚመራው የኢትዮጵያ ጥምር ጦር ብዙ ድሎችን እያስመዘገበ ይገኛል። በትናንትናው ዕለትም ሽሬን በቁጥጥር ስር ማድረጉ ታውቋል። ይህንንም ተከትሎ ተዘግተው የነበሩ ባንክ ቤቶችና አንዳንድ የህብረተሰቡ መገልገያዎች በቅርቡ እንደሚከፈቱና አገልግሎት መስጠት እንደሚጀምሩ ተገልጿል። ጥምር ጦሩም በተጠናከረ መልኩ የህዋትን ቡድን ትንኮሳ እስከ መጨረሻው የማጥፋት ስራ እየሰራ የሚገኝ ሲሆን ይህንንም ባጠረ ጊዜ ለመፈጸም ወደፊት እየገሰገሰ ይገኛል። ሀገሪቱን ሲያምሱና ህዝቡን ሲያስጨርሱ የነበሩ ዕድሜ ጠገብ የቡድኑ አመራሮችም መሬት ጠባባቸው መውጫ ቀዳዳ እየፈለጉ እንደሚገኙ ተሰምቷል። በቡድኑ ውስጥ ከባድ ክፍፍል መኖሩን ከዚህ በፊት መግለጻችን የሚታወስ ሲሆን አሁንም ክፍፍሉ ተጠናክሮ የቀጠለ ሲሆን የተወሰነው ቡድን ከሀገር ለመውጣት ሁሉንም እድል እየሞከረ የሚገኝ ሲሆን ሁሉም ማቅጣጫ እንደተዘጋበትና መውጣት እንደማይችል የገባው የቡድኑ ክፍል ደግሞ ለጊዜውም ቢሆን መደበቅን የመረጠ ሲሆን እጅ ለመስጠት የተዘጋጀውም በቀላል ቁጥር የሚገመት እንዳልሆነ እየተነገረ ነው። ከብዙ 10 ዓመታት በኋላ የትግራይ ህዝብም ሰላም የሚሆንበት የሽብር ቡድኑ የሚወገድበት ጊዜ እየቀረበ ይመስላል። ወደ ሌላው አስደሳች ዜና እናልፋለን። የኢትዮጵያ አየር መንገድ 49 በመቶ ድርሻ ይዞ የናይጀሪያን አየር መንገድ ለማቋቋም ተስማማ። በአፍሪካ ተወዳጅና ስመጥር እንዲሁም በቅርብ ጊዜ ደግሞ በተለያዩ ዘርፎች የተለያዩ ሽልማቶችን የወሰደው የኢትዮጵያ አየር መንገድ በአፍሪካ የህዝብ ቁጥር ብዛት ግንባር ቀደም ከሆነችው ነገር ግን አንድም ብሔራዊ አየር መንገድ ከሌላ ሀገሮች መካከል አንዷ የሆነችው የናይጀሪያ አየር መንገድን ለማቋቋም የወጣውን ውድድር ማሸነፉን ሮይተርስ ዘግቧል። ናይጀሪያ ከዚህ በፊት በ1960ዎቹ የራሷን አየር መንገድ የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኑን ተከትሎ ከ20 ዓመታት በፊት የፈረሰ ሲሆን ይህንንም ተከትሎ ናይጀሪያ የራሷ የሆነ አየር መንገድ ለማቋቋም ጥረት ስታደርግ የቆየችና ለተለያዩ የአፍሪካና ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ ማቅረቧ የሚታወስ ነው። የሀገሪቱ ፕሬዝዳንት ሙሐመድ ቡሃሪ በ2015 ምርጫ ቀስቀሳቸው ናይጄሪያ የራሷ አየር መንገድ እንዲኖራት አደርጋለሁ ብለው ቃል ገብተው ነበር። በዚህም መሰረት ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ ስትሆን ኢትዮጵያ አየር መንገድ 49 በመቶ ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለው ተቋም 46 በመቶ እንዲሁም የናይጄሪያ መንግስት ደግሞ የ5 በመቶ ድርሻ ይኖረዋል ተብሏል። በስምምነቱም መሰረት የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋል ተብሏል። አዲሱ አየር መንገድም የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዮቹ 4 ዓመታትም 30 አውሮፕላኖች እንደሚኖሩት ተገልጿል። በቀጣይ መረጃ የኢፌዴሪ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በ77ኛው የተባበሩት መንግስታት ድርጅት ጉባኤ ላይ የተናገሩትን ንግግር እንደሚከተለው እናቀርብላችኋለን። በአሁኑ ወቅት ዓለም በበርካታ ፈተናዎች ውስጥ እያለፈች መሆኑን ተናግረዋል። የአየር ንብረት ለውጥ፣ የከፋ ድህነት፣ ሽብርተኝነት፣ ግጭትና ጂኦፖለቲካዊ ሽኩቻዎች የዓለም ፈተናዎች መሆናቸውን አብራርተዋል። የአየር ንብረት ለውጥ በአፍሪካ ቀንድ ከፍተኛ ችግር እያደረሰ መሆኑንና ከዚሁም ጋር ተያይዞ አሁን ላይ በቀጠናው የተከሰተው ከባድ ድርቅ ከፍተኛ የሆነ ጉዳት እያደረሰ መሆኑንም አብራርተዋል። ሁሉም ሀገራት ከአሁን በፊት የአየር ንብረት ለውጥን ለመከላከልና ለመቋቋም የገቡትን ቃል እንዲተገብሩም ጠይቀዋል። አገራትም ወደ ከባቢ አየር
የሚለቁትም በካይ ጋዝ ለመቀነስ የገቡትን ቃል ወደ ተግባር መቀየር እንደሚገባቸው ማሳስበዋል። የአየር ንብረት ለውጥን ለመከላከልና ለመቆቆም አስፈላጊ የሆነ ፋይናንስ መመደብ ላይም ርብርብ እንዲደረግ ጥሪ አቅርበዋል። ለውጡ የሚያደርሰውን ጉዳት ቀድሞ በመተንበይ ለመከላከልና ለመቆቆም በትብብር መስራት አስፈላጊ እንደሆነ ተናግረዋል። ለአየር ንብረት ለውጥ ምክንያት የሆኑ ጋዞችን መልቀቅ የአፍሪካ ድርሻ እዚህ ገባ የሚባል ባይሆንም ወደ ከባቢ አየር የሚለቀቁ ጋዞችን በመቀነስ የተለያዩ ስራዎች እየሰሩ መሆኑን ገልጸዋል። ሚኒስትሩም ከአየር ንብረት ለውጥ ወጣ ብለው ስለ ሀገራቸው ኢትዮጵያ ያለውን የአረንጓዴ አሻራ መርሃ ግብር አንስተዋል። በመርሃ ግብሩም በበርካታ ቢሊዮን የሚቆጠሩ ችግኞች የተተከሉ መሆኑንና አሁን ላይ በኢትዮጵያ ጠንካራ የደን ተከላ ባህል መዳበር መቻሉን ተናግረዋል። ኢትዮጵያም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ጠይቀዋል። አፍሪካውያን ይህን ጥያቄዎቻችን ምላስ እስኪያገኝ ድረስ ጥያቄዎቻችን አጠናክረን እንቀጥላለን ብለዋል። የአፍሪካ ችግር የሚፈታውና መፍትሄ የሚያገኘው አፍሪካ በምክር ቤቱ ተገቢ ውክልና ሲኖራት ብቻ ነው ብለዋል። ኢትዮጵያ ባለፉት 4 ዓመታት እንደ ሀገር ህልውናዋን የሚፈታተኑ ችግሮች ቢያጋጥሟትም በማህበራዊ ምጣኔ ሀብትና ዲሞክራሲ ስርዓት ግንባታ ለውጥ ማሳየቷን ተናግረዋል። የህወሓት ቡድን በሰሜን እዝ ላይ የከፈተውን ጥቃት ተከትሎ የተፈጠሩ ችግሮችን ለመፍታት ስራዎች እየተሰሩ መሆኑን የገለጹ ሲሆን ይህንንም ችግር በአፍሪካ ህብረት አማካኝነት ለመፍታት የኢትዮጵያ መንግስት ቁርጠኛ እንደሆነም ገልጸዋል። አያይዘውም ከአፍሪካ ህብረት ውጭ የሚደረግን አካሄድ ተቀባይነት አይኖረውም ሲሉ ተናግረዋል። የአባይን ግድብ በተመለከተ ኢትዮጵያ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በማያሳድርና ፍትሐዊ ተጠቃሚነት መርህን መሰረት ባደረገ መልኩ ለመፍታት ጽኑ አቋም እንዳላት ተናግረዋል። ውድ የኢትዮ አሜሪካ ሚዲያዋን ተከታታዮቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በሰላም ቆዩን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ላይክ፣ ሼር፣ ኮመንት በማድረግም ቤተሰብ ይሁኑ። ሰላም ለኢትዮጵያ፣ ሰላም ለዓለማችን ይሁን። ቸርን ሰንብት።